الرحمن الرحيم. بسم الله الرحمن الرحيم. ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ። ባለፈው አርብ ታህሳስ 10 ቀን 2012 በግምት ከቀኑ 11 ሰዓት ተኩል አካባቢ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን ሞጣ ከተማ ሁሉ በወጉ ባልታወቀ ምክንያት መስጂዶችና በመቶዎች የሚቆጠሩ የንግድ ተቋማት ላይ የእሳት ቃጠሎና ዘረፋ እንደተካሄደ ምክር ቤታችን ለማረጋገጥ ችሏል። ጠቅላይ ምክር ቤታችንም ወንጀሉ በተከሰተ ማግስትም በሰጠው ጋዜጣዊ መግለጫ ወንጀሉን እና ወንጀሉን የፈጸሙ አካላትን ማውገዙ ይታወሳል። ከዚህ ጋር በተያያዘ ህብረተሰቡ ትክክለኛ መረጃ እንዲያገኝ ከዛሬ ጀምሮ ወደ ሞጣ በመሄድ የችግሩን ምክንያትና የጉዳቱን መጠን የሚያጣራ ኮሚቴም አዋቅሯል። ምክር ቤታችን ይህንን የሃይማኖቱንም ሆነ ዓለማዊ ህግን የሚጻረር ወንጀልና እስከዛሬ በሀገራችንም ሆነ በክልሉ የነበረውን የአብሮነትና የመተሳሰብ ባህል የሚንድ ተግባር በድጋሜ በጽኑ ያወግዛል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የሃይማኖት ተቋማት ጉባኤ ድርጊቱን በማውገዝ መግለጫ በማውጣትና በቦታውም በመገኘት የደረሰውን ጉዳት በመመልከት ማህበረሰቡን በማጽናናት ላደረጋችሁት ተግባር እያመሰገንን ቀጣይ መሰል ችግር እንዳይከሰት የጋራ ኃላፊነታችንን እንድንወጣ በድጋሜ ጥሪያችንን እናቀርባለን። በፌዴራልም ሆነ የክልል መንግስታት ዜጎችን የመጠበቅና አጥፊዎችን ለፍርድ የማቅረብ ኃላፊነታቸውን በአግባቡ እንዲወጡ በድጋሜ አጥብቀን እንጠይቃለን። ከዚህ ጋር በተያያዘ የክልሉ መንግስት ከዚህ በታች የተዘረዘሩት 5 ዋና ዋና ጥያቄዎች በአፋጣኝ ምላሽ እንዲሰጥ ጠቅላይ ምክር ቤታችን በኢትዮጵያውያን ሙስሊሞች ስም ይጠይቃል። 1. የችግሩን መንስኤና የደረሰውን ጉዳት ለማጣራት ለተቋቋመው ኮሚቴ አስፈላጊውን ድጋፍ እንዲያደርግ፣ ይህን ወንጀል ከፈጸሙ በተጨማሪ ከባህልና ከልማዳችን ውጪ በሆነ መንገድ የእምነት ተቋማት አቃጥለው ፉከራና ጭፈራ ሲያሰሙ የነበሩ ግለሰቦችና አካላትን በአስቸኳይ በመያዝ ተገቢውን ፍርድ እንዲያገኙ እንዲያደርግ። 3. የንብረትም ሆነ ሌላ ጉዳት የደረሰባቸው ግለሰቦችና ድርጅቶች ተገቢውን ካሳ እንዲሰጥና ይቅርታም እንዲጠይቅ። የተቃጠሉ መስጂዶችን በአፋጣኝ በማስገንባት የዘወትር አገልግሎታቸውን እንዲሰጡ እንዲያደርግ። 5. በአጠቃላይ በክልሉ የሚገኙ ሙስሊሞች ያለባቸውን ችግር የሚያጣራና የሚፈታ ኮሚቴ በአጭር ጊዜ ተቋቁሞ ወደ ተግባር እንዲገባ እንዲያደርግ በድጋሜ እናሳስባለን። ይህ በእንዲህ እንዳለ የመንግስት አካላት ታህሳስ 22 ቀን 22/2012 ቀን ድረስ በቂ ምላሽ ለጠቅላይ ምክር ቤታችን እንዲሰጠን በጥብቅ እንጠይቃለን። ይህ ካልሆነ በሃይማኖትም ሆነ በዓለማዊ ሕግ በፍጹም የሚጻረር ወንጀልና እስከዛሬ ድረስ
በሀገራችንም ሆነ በየክልሉ የነበረውን የአብሮነትና የመተሳሰብ ስሜት ባህል የሚንድ ተግባር የሚያወግዝ ሰልፍ በቅርብ ቀን በአዲስ አበባ ከተማ ለማድረግ ለሚመለከተው የመንግስት አካል ጥያቄ እናቀርባለን። በዚሁ ሰላማዊ ሰልፍ ላይ የሚሳተፉ የአዲስ አበባ ነዋሪዎች የሆኑም የሆኑ ሙስሊሞችም የእስልምና እምነት በሚያዘው መሰረት ፍጹም ሰላማዊ በሆነ መንገድ ከርዕሰ ጉዳዩ አይወጡ ይህንኑ የሀገራችንን ሰላም የሚያናጋ እኩይ ተግባር አውግዘው ብቻ ወደ የመጡበት በሰላም እንዲመለሱ በአላህ ስም ይጠይቃል መጅሊሱ። በመጨረሻም በመላው ኢትዮጵያ የምትገኙ ኢትዮጵያውያን ሙስሊሞች ይህን አስነዋሪ ተግባር ፍጹም ሰላማዊና ከግጭት ነፃ በሆነ መንገድ ስላወገዛችሁ በአላህ ስም እያመሰገንን ይሄ ሰላማዊነታችን ሁሌም እንዲቀጥል እናሳስባለን። ችግሩ በተከሰተበት ሰዓት ችግሩ እንዳይባባስ የበኩላችሁን የተወጣችሁና ችግሩ የደረሰባችሁን ግለሰቦች በመንከባከብና በመደገፍ ከጎናችሁ የቆሙ የክርስትና እምነት ተከታይ ወንድሞቻችንን በአላህ ስም እጅግ እናመሰግናለን። አገራችን ለሰው ልጅ ሰላማዊት ሰላም እንድትሆንና ሰላምና ለሰው ልጅ ልጆች ምቹ እንዲያደርግልን አላህን እንለምናለን። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ታህሳስ 15 ቀን 2012 አዲስ አበባ ኢትዮጵያ። ምንድነው? ለአኺራ ነው ነው
ለአላህ ብሎ መኖር ይነስታው ለመኖር ብሎ በደንብ እንድንኖር አስተምረንም ምን ኖረው ምን በላው ምን ደጣው ለመኖር አይደለም ለአኺራችን የተፈጠረው ለአኺራችን ነው ምን ኖረው ለአኺራችን ለአኩንያ ተብሎ ያልተፈጠረው ለቁማት ተብሎ ያልተፈጠረው አኺራ ረስተን የተፈጠረበትን አላማ ዘንግተን ዱንያ ዱንያ ስንል ብር ብር ስንል ግን አላህ በእኛ ላይ ውርደትን አላህ ይመጣል የበታችነትን አላህ ይመጣል